በእንግሊዝኛ ቋንቋ ከኔቲቭ ስፒከርስ ጋር የሚሆን ከነን ኔቲቭ ስፒከርስ ጋር ኮሚዩኒኬት ስናደርግ ኮንቨርሴሽን ወይንም ደግሞ ዳያሎግ የሚባሉ ሁለት ቃላቶች ይኖራሉ። እንግዲህ ዳያሎግ ስንል ከሁለት ሰዎች ጋር የምናደርገው ንግግር ነው። ኮንቨርሴሽን ስንል ደግሞ ሁለትና ከዛ በላይ ከሆኑ ሰዎች ጋር የሚኖረን የንግግር ሂደት ኮንቨርሴሽን ብለን ልንገልጸው እንችላለን። አሁን ፖይንቱ ይሄ አይደለም። ከሰዎች ጋር ንግግር ስታደርጉ ኮንፊደንስ ለምንድነው የሌለን የሚል ጥያቄ ብዙ ሰዎች ያነሳሉ። ኢቭን እንግሊዝኛ ቋንቋ ማውራት የሚችሉ ሰዎች ኮንፊደንስ የላቸውም እና ለዚህ መሰረታዊ መልስ የሚሆን ትንሽ ነገር ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ገሬ ነኝ ከሲምፕል እንግሊሽ የዩቲዩብ ቻናል ወይንም ደግሞ ዳላስ የውጭ ቋንቋዎች ማሰልጠኛ ተቋም ነው። ዛሬ ደግሞ አንድ የሚጠቅም ትምህርት በተለይ ደግሞ ኮሚዩኒኬሽን በጣም እንደምታውቁት በጣም መሰረታዊ ነገር ነውና ከሰዎች ጋር ኮሚዩኒኬት ስታደርጉ በራሳችሁ ተማመኑ የሚያደርጋችሁና ወይንም ደግሞ በተለየ መንገድ ሲገለጽ ኮንፊደንስ ሌቭሌ በጣም ዝቅተኛ ነው እንድትሉ የሚያደርጋችሁን ነገር ከመፍትሄው ጋር ዛሬ ይዤላችሁ መጥቻለሁ ማለት ነው። አቮይዲንግ ሰዎች ጋር ኮሚኒኬት ስናደርግ እኔ ካሜራማን ጋር ፊት ለፊት ያለው ካሜራማን ጋር ሳወራ የማያግባቡን ነገሮች ካሉ ነው እላለሁ። የሚያግባቡን ነገሮች ሲኖሩ የስ እያልኩ እቀጥላለሁ። ምን ማለት ነው? የስ እና ነው የሚሉ አገላለጾችን በተለየ መንገድ ስንገልጻቸው አንድ ስፔሲፊክ ኤግዛምፕል ላሳያችሁ። ፎር ኢንስታንስ ኢንፎርሜሽን ቢጠይቀኝ እኔ ኢንፎርሜሽኑን መስጠት አልፈለኩም፣ መረጃውን መስጠት አልፈለኩም። በሆነ ጉዳይ ላይ ኢንተርቪው እየተደረኩ ከሆነ ሪጀክት ማድረግ ፈለኩ፣ ያን ነገር ዲክላይን ማድረግ ፈለኩ፣ ሐሳቡን መግለጽ አልፈለኩም በተጠየቁት ጥያቄ ዙሪያ ማለት ነው። ይሄንን ነገር ሪጀክት ለማድረግ የምንጠቀምባቸው ኤክስፕሬሽንስ ራሱን የቻሉ የካይንድ ኦፍ ኦኬዥናል ኤክስፕሬሽን ፓኬጆች ናቸው። እነሱን ፓኬጆች ዛሬ በደንብ ላሳያችሁ። የመጀመሪያው የሚሆነው እንግዲህ ምናልባት አስፈላጊ ከሆነ ፎርማል የምንለው ሴቲንግ አለ ወይም ደግሞ ይሄ የቢዝነስ እንግሊሽ ላይ ፕሮፌሽናል እንግሊሽ ሴቲንግ ላይ ፕሮፌሽናል ሴቲንግ የምንለው ምንድነው? ስብሰባ ላይ ሊሆን ይችላል ወይ ኢንተርቪው ሊኖርብን ይችላል ወይንም ደግሞ ሰዎች ጋር መደበኛ የሆነ ውይይት የቢዝነስ ዲስከሽን ሲኖረን የምናደርገው ንግግር ፕሮፌሽናል ሴቲንጉን የጠበቀ ነው። በዛ ሰዓት እኔ አይደለም በዚህ ጉዳይ ሐሳብ መስጠት አልፈልግም ማለት ብፈልግ የምጠቀምባቸው ኤክስፕሬሽንስ አሉ። ሁለተኛው ካዡዋል ወይም ፍሬንድሊ የሆነ አፕሮች ሲኖረን ከሰዎች ጋር በጣም በመግባባት በቀላሉ ቀለል ባለ መንገድ ከጓደኞቼ ጋር ወይም ጓደኛዊ ስሜት በሆነ መንገድ ሪጀክት ማድረግ በፈልግ ሐሳብ መስጠትን መጠቀምባቸው አሉ። ከዛ ውጭ ሂዩመረስ ምንላቸው አሉ። ሂዩመሪስት ታውቃላችሁ አይደል? ሂዩመሪስት ማለት ቀልደኛ አጫዋች በቀልድ ነገሮችን ያዋዛ የሚናገር ሰው ሂዩመሪስት ይባላል። ሶ ሂዩመረስ በሆነ ንግግር ኮንቨርሴሽን ላይ የምጠቀማቸው መንገዶች ይኖራሉ። ዛሬ ግን ጀነራል የሆኑትን ለእናንተ የሚጠቅሙትን ነገር ስፔሲፊክ አድርጌ በደንብ አሳያችኋለሁ። the most common phrase በጣም የተለመደው ማለት ነው actually sentence ነው የተለመደው no comment የሚል ይሆናል። ስክሪኑ ላይ እንደምትመለከቱት no comment እንላለን። no comment ሲሉት ያላችሁ no comment። ለምሳሌ አልጀዚራ የዜና አውታር የምትመለከቱ ወይ የምትከታተሉ ከሆነ አንዳንድ ቪዲዮዎችን ያሳያል። ያደጋ የግጭት ወይም ደግሞ ጥቃቶችን ያሳይና ምንም ድምጽ አይገባበትም። በዛ ላይ የድርጅቱ ሐሳብ የለም። ምንም አይነት ማብራሪያ አይሰጥበትም። ነገር ግን no comment ብለው ይጽፋሉ ዛሬ። ያ ማለት ይሄ እንደ ጥሬ መረጃ ነው። የተገኘውን መረጃ ዝም ብሎ ነው የሚያሳዩት። እነሱ ምንም አይነት ጣልቃ ገብነት የላቸውም። በዛ ጉዳይ ሐሳብ አይሰጡም። ስለዚህ ብዙ ጊዜ ለምሳሌ ፕሮፌሽናል በሆነ እንግሊዝ ፖለቲሽንስ የፖለቲካ ሰዎች አይታችሁ ከሆነ ወይም ደግሞ ሴሌብሪቲዎች ዝነኛ ታዋቂ ሰዎች በፖድካስት በተለያዩ የቲቪ ሾዎች ይቀርባሉ። ኢንተርቪው ሲደረጉ የማይፈልጉት ጥያቄ ሲጠየቁ no comment ሲሉ ትሰማላችሁ። no comment ማለት ትችላላችሁ። ኦኬ አንድ ምሳሌ ላሳያችሁ። እኔ ለምሳሌ ጥያቄ ብጠይቅና በውይይት ገና ሂደት ላይ ያለ ነገር ከሆነና ውሳኔ ያልተደረሰበት ነገር ከሆነ no comment it is under discussion ማለት ትችላለሁ። no comment it is under discussion በውይይት ላይ ነው፣ ገና ውሳኔ አልተወሰነም፣ ውሳኔ አልተሰጠበትም እንደማለት ይሆናል። ባጭሩ ግን no comment ማለት ትችላላችሁ። የማትፈልጉት አይነት ጥያቄ ከመጣባችሁ no comment ካላችሁ I don't want to say a word ምንም ቃል መናገር አልፈልግም እንደማለት ይሆናል ማለት ነው። This is just one best way to reject or to decline to give information for others. Okay? ሰዎች የሚጠይቋችሁን ጥያቄ ላለመመለስ የምታረጉበት መንገድ የምትሄዱበት መንገድ ይሆናል ማለት ነው። ኦኬ ለምሳሌ ኮንፊደንስ የምትል ቃል ታውቃላችሁ አይደል? ኮንፊደንስ actually እቺን ቃል ብዙ ሰው በተለያየ መንገድ ሲጠቀም ሰማለሁ። እስኪ ካሜራማኑን ልፈት ነው የእውነት ልፈት ነው። በራሴ ተማመናለሁ ስትል ምንድን ነው የምትለው? አይ በእንግሊዝኛ ንገረኝ። I have a confidence። እሺ በሌላ መንገድስ? I'm confidential አይደል? ትላለህ አይደል?
I'm confidential አይባልም። I'm confidential ምን ማለት ነው? በራሴ ተማመናለሁ። ተመልከቱ አሁን ኮንፊደንስ የሚለውን ቃል ታውቁታላችሁ። በራስ መተማመን ሂደቱ ማለት ነው። ኦኬ ሶስቱን ቃላት እንያቸው። ኮንፊደንስ፣ ኮንፊደንት እና ኮንፊደንሻል። ኮንፊደንስ የሚለው በራስ መተማመን ነው። ስለዚህ I have a self confidence እንላለን ወይም I have confidence ማለት ይቻላል። በጣም ጥሩ። እኔ በራሱ የሚተማመን ሰው ነኝ የምትሉ ከሆነ ግን I'm confident ነው የምንለው። እስኪ በለው I'm confident ነው የምትለው። እሺ confident የሚለውን በዚህ ትጠቀማለህ። ኦኬ confidential ማለት ግን doubtless እንደማለት ነው። ኦኬ doubtless ምን ማለት ነው? ሚስጥር ጠባቂ ምንለው ማለት ነው። ኦኬ ሚስጥር ለምሳሌ it's confidential ካለክ ያን ነገር ይሄ ነገር በሚስጥር ነው በሚስጥር የተጠበቀ ነገር ነው እንደማለት ነው። ኦኬ it's confidential ካላችሁ right። ስለዚህ that's confidential ማለት ትችላላችሁ። አንድ ሰው ጥያቄ ሲጠይቀኝ እኔ አይ ነገር በይፋ የሚወጣ አይደለም ለማንም የሚነገር አይደለም that's confidential is confidential. That's confidential. ይሄን ቪዲዮ የምትመለከቱት ሰዎች ቪዲዮ ያያችሁ ወይም ደግሞ ቪዲዮን በምትመለከቱበት ጊዜ የመፍዘዝ አይነት አዝማሚያ ያላችሁ ሰዎች ለእናንተ የሚሻለው ኮሜንት ሴክሽን ላይ እየገባችሁ እኔ የምናገራቸውን ቃላቶች ብትጽፉ አንድ ስቴፕ አእምሯችሁ ላይ እንድታስታውሱት ስለሚረዳችሁ ሁሌም እንደምለው ጻፉት። እዛ ኮሜንት ሴክሽን ላይ ጻፉት። በየትኛውም ሁኔታ ውስጥ ናችሁ፣ በታክሲ ላይ ሆናችሁ፣ ቤታችሁ ላይ፣ ቢሮአችሁ ላይ ከፍታችሁ የምታዳምጡ ሰዎች practice makes perfect ማለት little step every single day ትንሽ ብትሞክሩት የተወሰነ ነገር ብትጽፉ በጣም ቆንጆ ነው። የጻፋችሁት ነገር ይታወሳችኋል። ኦኬ ያልጻፋችሁት ነገር ደግሞ ይረሳል ይባላል። ስለዚህ እንዳይረሳ ከፈለጋችሁ ጻፍ ብታደርጉ በጣም ቆንጆ ነው። just piece of advice ኦኬ እሺ ሌላኛው ደግሞ ሁለተኛው ምን አልኳችሁ ማለት ነው that's confidential it is confidential or that is confidential ማለት ትችላላችሁ። confidential ነው በሚስጥር የተያዘ የማይወጣ ዝም ብሎ ለማንም የማይነገር እንደማለት ይሆናል። በጣም አሪፍ ኦኬ አንዳንድ ጊዜ ደግሞ ኦኬ በይፋ እንዲወጣ ያልተፈቀደ ነገር ከሆነ ሃይድ ተደርጎ እንዲቆይ የተፈለገ ነገር ከሆነ it is not authorized to give an answer it is not authorized to give an answer you see authorized የሚለው authorized ማለት ትችላላችሁ like Americans ማለት ነው or authorized ማለት ትችላላችሁ it's not authorized to give an answer በዚህ ጥያቄ ጉዳይ መልስ ለመስጠት ያው ፍቃድ እንደሌለ እንዳልተፈቀደ እንዲሰጥ እንዳልተወሰነ የሚገልጽ ነገር ይኖራል። ኦኬ ሌላኛው አንዳንዴ በህግ የተገደባችሁት ነገር ከሆነ ህግ አይፈቅድልኝም ትላላችሁ። ቢሮ ላይ የምትሰሩ ሰዎች በዚህ ጉዳይ ህግ አይፈቅድልኝም እንደዚህ አይነት ነገር ማድረግ ህጉ አይፈቅድልኝም ብላችሁ መረጃ የምትከለክሉ ከሆነ እንደዚህ ተጠቀማላችሁ I'm not at liberty to say anything ምንም ነገር ለማለት ፍቃዱ የለኝም ህግ አይፈቅድልኝም liberty ነፃነት አይደል so I'm not at liberty ሲሉ ትሰማላችሁ liberty ትክክለኛ pronunciation ነው so I'm not at liberty to say ማለት ትችላላችሁ ኦኬ ምንም ነገር ለማለት አልተፈቀደልኝም ማለት ነው ኦኬ እሱን እንጠቀማለን ኦኬ አንዳንድ ሁኔታዎች ላይ ደግሞ ያው ፎርማል ልታደርጉ ትችላላችሁ ፎርማል የሆነ ሁኔታ ከሆነ ፎርማሊ ልታቀርቡ ትችላላችሁ ፎርማል ማለት ምን ማለት ነው ክብር የሚፈልግ አካባቢ ሰዎች ካሉ የተሻለ ሪስፔክት ማድረግ ያለብን ሰዎች ካሉና ከፍሬንድሊ አፕሮች ከፍ ያለ አፕሮች ምን ሰጣቸው ከሆነ ፎርማል ሲቹዌሽን ነው ያለ ነው ማለት ነው ስለዚህ በዛ ሰዓት I would ሚል ቃል አለ ኦኬ I would prefer to keep that private ማለት ይችላልላችሁ I would prefer to keep that private ኦኬ ይሄን ነገር እንደው ያዝ ባረገው ብትወ እንደው ባይወራ ባይወጣ በይፋ ይሻላል እሱ ነው መመርጠው ይያላችሁ ነው እዚህ ጋር ግን ለእናንተ ለጀነራል እንግሊሽ ፕሮግሬሽን የሚጠቅማችሁ ነገር ልንገራችሁ I would prefer ሚለውና I prefer ሚለው በምንድነው የሚለያዩት ኦኬ አንዳንድ ሰው I prefer to keep that private ይላል አንዳንድ ሰው ደግሞ I would prefer to keep that private ብሎ ይገልጻል ምንድነው ልዩነታቸው እነዚህ እንግዲህ would prefer የሚለው specifically ያችን ኢሹ ማለት ነው በተናጠል ያችን ኢሹ አሁን የጠየቀኝን ጥያቄ ጉዳይ መናገር አልፈልግም ፕራይቬት አድርጌው ባስቀምጠው ይሻላል ውስጤ ይቅር አይነት ነገር የምትሉ ከሆነ በዛች ኢሹ I would prefer የሚለውን ተጠቀማላችሁ I would prefer to keep that private የሚለውን ተጠቀማላችሁ ኦኬ ነገር ግን ያ ኢሹ ምናልባት ጀነራል የሆነች ወይስ እንደው ያን ስለው ጀነራል ስለሆነ ነገር ከሆነ የተጠየቃችሁት ግን I prefer ማለት ይችላልላችሁ I prefer የሚለውን ተጠቀማላችሁ ስፔሲፊክ ስለሆነ ስለ አንድ ነገር ከሆነ የተጠየቃችሁት ግን I would prefer የሚለውን ተጠቀማላችሁ so I would prefer የሚለው ስፔሲፊክ ለሆነ ነገር ነው የምንጠቀመው ሁለተኛው ደግሞ የሆነ kind of soften የሆነ ነው በጣም ትህትና ያለው በፖላይት የምንጠቀምበት መንገድ ይሆናል ማለት ነው ኦኬ ከሁለት አንዱ አማራጭ ተጠቀማላችሁ ሌላኛው
አንዳንድ ጊዜ ደግሞ ገና ሊሆን ያለውን ነገር ሰርፕራይዝ ተብሎ የሚገለጸውን ነገር ወይ ደግሞ ገና ኤክስፔክት የሚደረገውን ነገር ቀድማችሁ ስትጠየቁ አይ ቆይ እስኪ እናያለን ቆይ አብረን እናያለን ለማንኛውም አብረን እናያለን ምናምን ትላላችሁ አይደል ስለዚህ እንደዚህ አይነት ነገር በዚህ አይነት ጉዳይ ሐሳብ መስጠት ካልፈለጋችሁ wait and see ማለት ትችላላችሁ just wait and see ማለት ትችላላችሁ ጠብቅ ታያለ ቆይ ጠብቅ ትላላችሁ ማለት okay just wait and see እንዲታገስ ተነግሩታላችሁ ማለት ነው okay በጣም አሪፍ ሌላኛው እንግዲህ ከዚህ ጋር ቀለል ያሉ ደግሞ አሉ ፐርሰናል ጉዳዮች አሉ አይደል የግል ጉዳያችሁ አንዳንድ ሰው ለምሳሌ ደሞዙን የሚጠየቃል እድሜውን የሚጠየቃል some kind of በጣም ሴንሲቲቭ የሆኑ ቶፒኮችን ስትጠየቁና ምንም ሐሳብ መግለጽ የማትፈልጉ ከሆነ I'm sorry that is personal ማለት ይችላልላችሁ ፐርሰናል ነው የጉዳይ ማለት ይችላልላችሁ የግል ጉዳይ ነው ስለዚህ that's personal እላችሁ ይችላል ማለት ነው okay or sorry I can't share that ይሄን ነገር በይፋ መውጣት አልፈልግም አልችልም I can't share that ግን ያው ትንሽ that's personal ብላችሁ መግለጽም ትችላላችሁ I can't share that ማለት ይችላል ግን ሶሪ የሚለው ቃል መጀመሪያ ብታመጡት ሰውየው ሪጀክት የሚደረግበትን መንገድ ትንሽ ሶፍት እንዲሆንና ፖላይትሊ እንድናደርገው ሩድ እንዳንሆን ያደርጋል ማለት ነው ኦኬ በሱ መንገድ መጠቀም ትችላላችሁ I would rather not talk about it በጣም የበለጠው ፖላይት ግን I would rather ባላወራው ይሻለኛል አይነት ነገር ስትሉ I would rather not talk about it ማለት እንችላለን ማለት ኦኬ it's kind of polite በጣም ፖላይት የሆነ ኤክስፕሬሽን ይሆናል ማለት ነው በጣም አሪፍ Are you there አላችሁ ነቃበሉ በደንብ ተከታተሉ እኔ ጋር በጣም አሪፍ በቲክቶክ የመጣችሁ ቤተሰቦቼ ከቴሌግራም የመጣችሁ ከፌስቡክ እንዲሁም ከመላው ዓለም ሆናችሁ የምትከታተሉት ይሄን ሌሰን ገሬ ነኝ ከሲምፕል እንግሊሽ የዩቲዩብ ቻናል ዘና ብላችሁ እንግሊዝኛ እንደዚህ ቀለል ባለ መንገድ የእውነት ነው የምነግራችሁ ቀለል ባለ መንገድ ሳታካብዱ በጣም ነው የምታካብዱት ለእንግሊዝኛ የሰጣችሁት ቫልዩ ካሁን በፊት ተናግሬዋለሁ በጣም ይበዛ ነውና እሱን ቀለል አድርጋችሁ ሪላክስ አድርጋችሁ እንድትማሩ ነው የምመክራችሁ ነው በየቀኑ አንዳንድ እንደዚህ አይነት ቪዲዮ ብታዩ ኢንስፓየርድ ብትሆኑ ሞቲቬትድ ብትሆኑ for real your progression is going to be kind of amazing በጣም ይገርም ለውጥ ነው ማምጣት የምትችሉት so በየቀኑ እየቀየርኩላችሁ ኤክስፕሬሽናችሁን ሄዳለሁ አንዳንድ ቪዲዮ በየቀኑ ብታዩ በጣም አሪፍ ነው ደግሞ በእኛ በኩል በጣም እንዲጠቅመንና kind of energized እንድንሆን comment section ላይ የተሰማችሁን ሐሳብ ጻፍ ብታደርጉልን that would be a great job thank you so much እሺ እንቀጥላለን so ምን ይያልኩ ነበር I would rather not talk about it በዚህ ጉዳይ ባላወራ ይሻለኛል ብላችሁ የሰውን ሐሳብ ላለመስጠት መቃወም ትችላላችሁ ማለት ነው ኦኬ አንዳንዴ ግን በጣም ሩድ በሆነ መንገድና ትንሽ ጠጠር ያለ which not of course polite ያልሆነ ነገር ሁለት ቃላቶች አሉ never you mind ይላሉ አይመለከትም እንደማለት ይሆናል never you mind ሁለተኛው mind your own business ስለራስ ወቅ ትላላችሁ አይደል የሆነ ጥያቄ ስጠይቃችሁ ምን አገባህ እንደምንለው ስለራስ ወቅ ትላላችሁ አይደል kind of rude ነው ግን ያው አገላለጹ ስላለ ነግራችኋለሁ so mind your own business ማለት እንችላለን ማለት ነው okay I would prefer not to comment አይኔ በዚህ ጉዳይ ኮሜንት ባላደርግ ይሻለኛል I would prefer not to comment ብለው ይጠቀማሉ ማለት ነው right so these are all different possible expressions that would actually help your English develop or get a speedy progress in terms of using this kind of expression like avoiding giving the answers ስለዚህ በጣም ይጠቅማችኋል እኔ ፐርሰናሊ ምነግራችሁ ድሮ yes እና no የምትጠቀሙ ከነበረ በቃ እሱን አስወግዱ ማን ይወስድባችኋል yes እና no እንተውና አዲስ ኤክስፕሬሽኖች አማራጮችን እንጠቀም ማለት ነው ኦኬ በዚህ መንገድ ነው ቋንቋችሁ ማዳበር የምትችሉት እስኪ አንድ ጥሩ ምሳሌ ላሳያችሁ ኦኬ እኔ ለምሳሌ ከቤተሰቦቻችሁ ውስጥ በጣም የምትወዱት ማንን ነው ብዬ ልጠይቃችሁ who do you like most in the family ከቤተሰብ ውስጥ በጣም የምትወዱት ማንን ነው መልሳችሁ ምን ሊሆን ይችላል ሐሳብ መስጠት ካልፈለጋችሁ oh that's a secret ማለት እንችላለን oh that's a secret ይሄ ነገር ሴክሬት ሚስጥር ነው በራሴ ውስጥ ያለ ነገር ነው ለማንም አልናገርም ይያላችሁ ነው ሌላ ሁለተኛ ተጨማሪ ደግሞ ልጠይቃችሁ በዛው አስከተየ how about among your friends who do you like most among your friends እንደማለት ነው ከጓደኞቹ ውስጥ በጣም የምትወደው ማንን ነው አሁንም ሐሳብ መስጠት አልፈላጋችሁ so ምን ትላላችሁ oh sorry I can't share that ይሄን ጉዳይ ለማንም መናገር አልፈልግም ለማንም ማውራት አልፈልግም እያላችሁ ይሆናል ማለት ነው ኦኬ ሶ እንደ ቀላል እናንተ የምትጠቀሙት ኤክስፕሬሽን ኮንፊደንሳችሁን ቢልድ ስለሚያደርገው ትልቅ ግንብ ሲሰራ አይታችሁ ከሆነ ግንብ ሲሰራ ከግንቡ ስር ትንሽዬ ጠጠር ድንጋይ ነገር ነች እንዲህ ስትገባ ግንቡን
በደንብ አጥብቃ የምትይዘው ማለት ነውና ትንንሽ ኤክስፕሬሽንስ የሚመስሉ ነገሮች ለእናንተ ኮንፊደንሳችሁን ስለሚያሳድጉ ቢልድ ስለሚያደርጉላችሁ እንዳትንቋቸው በደንብ ፕራክቲስ ማድረግና መለማመድ እንዳይለያችሁ ለማለት ነው thank you so much everyone I'll see you another time with a new video till then have a good one bye bye